እነሆ መቆያ በመቆያችን እናቆያችሁ። በሀብት ተራራ የሚራመደው አፍሪካዊ ዳንጎቴ ዳንጎቴ በብዙ ነገሮች በብዙ ሀገሮች ጠልቆ ገብቷል። ብዙ ጊዜ ከምንም ተነስተው በቢሊዮኖች የሚዋኙ ከድህነት ተነስተው የሀብታምነትን ጥግ የረገጡ ሰዎች ስራና ዝናቸው ይተረክላቸዋል። አርአያነታቸው ገንዘብ የሌላቸው ተስፋ ቋጥረው እንዲተጉ ያደርጋቸዋል ተብሎ ሊሆን ይችላል። ግን ከሀብታም ቤተሰብ ተወልደው የቤተሰቦቻቸውን ሀብት ንብረት አበርክተውና አብዝተው ባገኙት ላይ ጨምረው ከቤተሰቦቻቸው ተርፈውና ልቀው የተገኙትም አርአያነታቸው ቀላል ነው ሊባል አይችልም። ገንዘብ ለራስና ለቤተሰብ ሳይሆን ሕዝብና ሀገር እንዲጠቅም ለማድረግ ዕውቀትና ትጋት አስተባብረው ለውጤት የበቁት በአርአያነት ሊጠቀሱ እንደሚገባ ጥርጥር የለውም። ናይጄሪያዊው የቢሊዮኖች ጌታ አሊኮ ዳንጎቴ እንደ ቻይናው አሊባባ ሥራ ለመፈለግ አልተንከራተተም። የገንዘብ ችግርም አያውቅም። ግን የወላጆቹን ንብረት ጨምሮና አስፋፍቶ ቀዳሚ ባለጸጋ ለመባል የጌታ ልጅ መሆኑ አላሰናከለውም። እንደ ብዙዎቹ የባለጸጋ ልጆች የቤተሰቦቹን ሀብትና ንብረት እየቆጠረ በወላጆቹ ዕድሜ እየተማረረ የሚኖርም አልሆነም። ሀብታም ለመሆን የቤተሰቡን ገንዘብ ሳይሆን በራሱ ጥረት ለመነሳት ሀ ብሎ መጀመር ነበረበት። እርቆ መሳፍርት በሌለው የወላጆቹ ንብረት ሥራ አስኪያጅ ሆኖ ንግድ መጀመር አልፈለገም። ስለዚህ በትንንሽ ንግዶች ተለማምዶ ብድር ተበድሮ የጀመረው አነስተኛ ንግድ ውሎ አድሮ በሀብት ባሕር ውስጥ ነከረው። በመሸጥ የጀመረውም ሲሚንቶ በፋብሪካ ተደራጅቶ ከናይጄሪያ አልፎ በአፍሪካ ለመዳረስ በቃ። በዚያ የገንዘብ ባሕር ለመዋኘት ቢሊዮነር ለመሆን 30 ዓመታት ጠይቆኛል ይላል አሊኮ ዳንጎቴ። ዳንጎቴ ስሙ ራሱ የንግድ ምልክት ሆኗል። የኢንቨስትመንት መለያ ሆኗል። የሲሚንቶ ምርት ሆኗል። የስኳር ስም ሆኗል። የነዳጅም ስም ሆኗል። በናይጄሪያ የወጣለት ስም አፍሪካን አዳርሶ በዓለም ዙሪያ ናኝቷል። ቢሊዮነሩ አልሃጂ አሊኮ ዳንጎቴ በአሁኑ ጊዜ ያለው ንብረት ከ13 እስከ 14 ቢሊዮን የአሜሪካን ዶላር ተገምቷል። የዓለም የሀብታሞችን ደረጃ የሚያወጣው ፎርቢስ መጽሔት የአሊኮ ዳንጎቴን የባለጸግነት ደረጃ 23ኛ አድርጎታል። ይህ ማለት ከአፍሪካ ብቻ ሳይሆን ከጥቁር ሀብታሞች ቀዳሚ ያደርገዋል። አምራች ፋብሪካዎቹ በምርታቸው በአፍሪካ ብቻ ሳይሆን በዓለም ደረጃ ቀዳሚነት አግኝተዋል። የሲሚንቶ ፋብሪካዎቹ ዓመታዊ ምርት ከአሜሪካ ቀጥሎ በሁለተኛ ደረጃ ተመድበዋል። ከሳህራ በታች ካሉ አገሮች ተወዳዳሪ የለውም የሚባለው የነዳጅ ማጣሪያው የሚጠቀምበት ትልቁ ዕቃ ማንሻ በዓለም በሦስት ቦታ ብቻ የሚገኝ ነው። እነዚህን የመሳሰሉ ዳንጎቴን ከፊት የሚያስጠሩ የሥራ ክንውኖችና ውጤቶች ተመዝግበውለታል። ዳንጎቴ እስከ ዛሬ ድረስ የሚታወቅበት የሲሚንቶ ፋብሪካውና ምርቱ ነው። በተለያዩ ሀገሮች ያሉት የሲሚንቶ ፋብሪካዎቹ በዓመት 8 ሚሊዮን ቶን ያመርታሉ። ኢትዮጵያን ጨምሮ 13 በሚሆኑ የአፍሪካ ሀገሮች የሲሚንቶ ፋብሪካዎች ያመርታሉ። ይህ ቁጥር እንደ ደቡብ አፍሪካ ባሉ ሀገሮች ሁለት የሲሚንቶ ፋብሪካዎች መኖራቸው ሳይቆጠር ነው። በቅርቡም በሦስት የአፍሪካ ሀገሮች ተጨማሪ የሲሚንቶ ፋብሪካዎች ለመገንባት ተወስኗል። ሲሚንቶ የዳንጎቴ የሀብት መነሻ መለያውም ሆኗል። አንዳንዶችም የሲሚንቶ ሰው እስከ ማለት ደርሰዋል። ሲሚንቶ በትውልድ ቀየው በመሸጥ ጀምሮ እስከ ማምረት የደረሰበት ኢንቨስትመንት ነው።
በ1970ዎቹ መጀመሪያ በናይጄሪያ የግንባታ ስራ ከፍተኛ እንቅስቃሴ የነበረበት ጊዜ ነበርና የሲሚንቶ ንግድ አዋጭ ሆኖ ነበር። ዳንጎቴም ካሰበው ፍጥነት በላይ ገንዘብ አገኘ። ግን ገንዘብ አገኘው እንጂ ከዚያ በኋላ ምን ልስራበት የሚል ሐሳብ አልነበረኝም። ሐሳብ የመጣልኝ ሌጎስን በደንብ ካወቅኩ በኋላ ነው ይላል ዳንጎቴ አነሳሱን ሲያስታውስ። አሊኮ ዳንጎቴ እንጀራው በንግድ መሆኑን ምልክት የሰጠው ገና የአንደኛ ደረጃ ተማሪ በነበረበት ጊዜ ነው። ዳንጎቴ ማለት በአባቱም በእናቱም ወገን ቢሆን እጅ የማይነሳ ጌታ ነው። ወላጆቹ ምድር ያረገደችላቸው በጊዜያቸው እንደ ባህር አሸዋ ተቆጥሮ የማያልቅ ሀብት ያላቸው ናቸው እየተባሉ ተጋኑ የሚወራላቸው ባለጸጎች ነበሩ። በተለይ የእናቱ አባት አልሐሰን ዳታታ እስከሚሞቱ ድረስ በአፍሪካ የመጀመሪያው ባለጸጋ መሆናቸው የታወቀላቸው ናቸው። የእነዚህ ልጅ ዳንጎቴ ግን በእነሱ ገንዘብ ልቡን አላማለለውም። የአንደኛ ደረጃ ተማሪ ያለ ከረሜላ እየገዛ ለትምህርት ቤቱ ጓደኞቹ እያተረፈ በመሸጥ ራሱን ነጋዴነትን አለማመደ። ያን ጊዜ ነግዶ ማትረፍን፣ ሰርቶ ማግኘትን ተማረበት። ያ ፍላጎቱ እንደገና በካይሮ ዩኒቨርሲቲ በቢዝነስ ዲግሪውን ካገኘ በኋላ በቀጥታ በጀመረው ንግድ እንዲቀጥልበት ገፋው። ከካይሮ ወደ ናይጄሪያ እንደተመለሰ ያን ጊዜ ከፍተኛ የሚባለውን $3,000 ብድር ካጎቱ አገኘና በ1970 ዓ.ም የሲሚንቶ መሸጥ ሥራውን ጀመረ። ጠንክሬ ስለሠራው በሦስተኛ ወር ብድሬን መለሱ ይላል ዳንጎቴ። አጀማመሩ በዚህ አይነት ነበር። የዳንጎቴ ኢንቨስትመንት በአመት 8 ሚሊዮን ቶንስ በሚያመርተው የሲሚንቶ ፋብሪካ ብቻ የተገደበ አይደለም። $280 ሚሊዮን የወጣበትና በአመት 800 ሺ ቶን የሚያመርተው የስኳር ፋብሪካ በናይጄሪያ ገበያ 70% የሚሆነው ፍላጎት ይሸፍናል። የሩዝ፣ ያሳ፣ የጨው የመሳሰሉ የፍጆታ ንግዶች ወደ ናይጄሪያ የሚገቡት በዳንጎቴ ግሩፕ የሚከናወኑ ናቸው። የዳንጎቴ ግሩፕ በጠቅላላ 13 ካምፓኒዎችን ያስተዳድራል። በእነዚህ ካምፓኒዎችም ከ11,000 በላይ ሰራተኞች ተቀጥረው ለመስራት ችለዋል። ዕውቀትና ታታሪነት እያደረጁት የሄዱት አሊኮ ዳንጎቴ በቅርቡ ሥራ የሚጀምረው የነዳጅ ማጣሪያ ፋብሪካ በትልቅነቱም በአገልግሎቱም በአፍሪካ የመጀመሪያው ሲሆን በዓለም ታላላቅ ከሚባሉት የነዳጅ ማጣሪያዎች ጋር የሚወዳደር ነው። ከሌጎስ ወጣ ብሎ የተተከለው የነዳጅ ማጣሪያ ከ12 እስከ 13 ቢሊዮን የአሜሪካን ዶላር ፈሶበታል። በዓለም ጥቂት ሀገሮች ብቻ የሚጠቀሙባቸው ታላላቅ የሚባሉ መሳሪያዎች ከተለያዩ ሀገሮች እየተሰሩ ለዳንጎቴ ነዳጅ ማጣሪያ ደርሰዋል። ለምሳሌ 5000 ቶን የሚመዝነው የቀዎች ማንሻ ክሬን የሚጠቀሙት ከዳንጎቴ ፋብሪካ ጋር 3 ሀገሮች ብቻ ናቸው። የማጣሪያ ፋብሪካው በ2.7 ሚሊዮን ስኩዌር ሜትር ያረፈ ሲሆን በኮንክሪት የተሰራው ዙሪያ አጥሩ ብቻ 30 ኪሎ ሜትር ይሆናል። በዚህ መግለጫ የነዳጅ ማጣሪያው ምን ያህል ትልቅ እንደሆነ ይገባችኋል። In Dangote Group, we like challenging things and we like to make sure that we do things where we'll make our country proud and also self. የዳንጎቴ ግሩፕ አስቸጋሪ ፈተናዎችን መጋፈጥ እንወዳለን። የምንሰራው ሥራ ሀገር የሚያኮራና አስተማማኝ እንዲሆን እንጥራለን። የነዳጅ ማጣሪያውን ስናጠናቀቅ ናይጄሪያ ምንም አይነት የነዳጅ ዘይት ከውጭ አታስገባም። ሙሉን ፍላጎት እናሟላለን። ነዳጅ ማጣሪያው ማምረቱን በሚጀምርበት ጊዜም በቀን 650 ሺህ በርሜል ነዳጅ ያጣራል ተብሏል። በዚህም ናይጄሪያ የምትፈልገውን 40 ሚሊዮን በርሜል በሙሉ ሊሸፍን ይችላል። ቤንዚን ብቻ አይደለም፣ የአውሮፕላን ነዳጅ፣ ጋሶሊን፣ ዲዝል ጋዝ ያመርታል። ከነዚሁም ምርቶች ጋር በአመት 2.8 ሜትሪክ ቶን ዩሪያ የተሰኘውን ማዳበሪያ አምርቶ ለገበያ ያቀርባል። በግዙፉ የዳንጎቴ ነዳጅ ማጣሪያ እስከ 30 ሺህ የሚደርሱ ሰራተኞች ይቀጠሩበታል ተብሏል። ይህን ሁሉም ነግራችሁ ዳንጎቴ ምን ያህል ላቅ ያለ ሀገርና ሕዝብን የሚጠቅሙ ፕሮጀክቶች ባለቤት መሆኑን ለመጠቆም እንጂ
የንብረቱን ብዛትና የሥራ አፈጻጸማቸውን ለመዘርዘር አይደለም። ያንን ማድረግ ጊዜም ይወስዳል፣ ለተናጋሪም ያደክማል። አሊኮ ዳንጎቴ ቢጠሩት የማይሰማ የሚባል አይነት ባለጸጋ፣ ባለጸግነቱንም በሥራ ላይ ለማዋል የሚተጋ መሆኑን ከተሳሰብ ይበቃናል። ባይሆን ከንብረቱ ውጭ ስላለው እንቅስቃሴው እንጨዋወት። አሊኮ ዳንጎቴ ምንጊዜም ሀብቱን ማፍሰስ የሚፈልገው በናይጄሪያ እልፍ ካለም በአፍሪካ ነው። ለናይጄሪያ ሕዝብ ላገለግለው የምችለው የራሱን ገንዘብ እንዲገለገልበት ሳደርግ ነው የሚል የጸና አቋም አለው። ገንዘብ ባንክ በማስቀመጥ አያምንም። ያገኘውን ገንዘብ ኢንቨስትመንቱን በማስፋፋት ይጠቀምበታል። 5 ቢሊዮን ዶላር ዛሬ ብትሰጠኝ ነገውኑ በፕሮጀክት ሥራ አውለዋለሁ ይላል ዳንጎቴ። We are not doing like other Africans where most of the money is in the bank. Right. We don't keep any money in the bank. Whatever we have, we fully invest and we keep on investing. አፍሪካኖች ገበያቸውን እንዲያስተሳሰሩና እንዲያስፋፉ ምኞቱ ነው። በአፍሪካ ሀገሮች የሚተክላቸው ፋብሪካዎች ምርታቸው ድንበር እየተሻገረ እንዲዳረስ ይፈልጋል። አፍሪካ የምታርገው በአፍሪካውያኖች መሆን አለበት ብሎም ያምናል። What we need to do as Africans first of all is to show that confidence that yes it is possible, you know, it can be done. አፍሪካኖች ማድረግ ያለብን በራሳችን መተማመን ነው። በርግጥ ልናደርገው እንችላለን። ከዚያ በኋላ የውጭ ኢንቨስተሮች ይከተሉናል። የውጭ ኢንቨስተሮች ኢኮኖሚውን ያሳድጉልናል ተብሎ መታሰብ የለበትም በጭራሽ። ቤትም ሀገር ደቡብ ኮሪያም ጃፓንም ሆነ አሜሪካ ኢኮኖሚያቸው የተገነባው በሀገሬው ተወላጅ ነው። በአፍሪካም የሀገሬው ሰው መቅደም አለበት። የሀገሬው ሰው ሲቀደም የውጭዎቹ ኢንቨስተሮች ይደግፉታል። ይሁንና ዳንጎቴ እንደፈለገው እስካሁን አልሆነም። የየሀገራቱ የምጣኔ ሀብት ፖሊሲ የአፍሪካውያኖችን ምርት የማይቀበል ይሆናል። ለምሳሌ በናይጄሪያ የሚያመርተው አንደኛው የሲሚንቶ ፋብሪካ የሚገኘው ከቤኒን 28 ኪሎ ሜትር ርቀት ላይ ብቻ ነው። ቤኒን ግን ሲሚንቶ ወደ ሀገሯ የምታስገባው ከናይጄሪያ ሳይሆን ከሩቅ ርቀት ካለችው ከቻይና ነው። የዋጋ ልዩነት የለውም፣ የተሻለ ጥራትም ኖሮት አይደለም። ታዲያ እንዴት እንዲሆነ ብለው ዳንጎቴን ሲጠይቁት ያንንማ የቤኒኑን ጠቅላይ ሚኒስትር መጠየቅ ነው እያለ ቅሬታውን ይገልጻል። አሊኮ ዳንጎቴ የከፋ ሙስና ባለባት ናይጄሪያ እንደምን ሆኖ የተሳካለት ኢንቨስተር ሆነ ብለው የሚጠይቁ አንዳንዶች ከባለሥልጣኖች ጋር መሞዳሞድ ስለሚችልበት ነው እያሉ ይተቹታል። የጠየቀው ሁሉ የሚመቻችለት ከባለሥልጣኖቹ ጋር ከከይል ከከይ የሚል አሰራር ስለሚከተል ነው ይሉታል። አሊኮ ዳንጎቴ ግን ይህን መሰል አስተያየት በብርቱ ይቃወማል። የማይሰሩና ውጤታማ ሊሆኑ ያልቻሉ ሰነፎች ወሬ አድርጎ ይቆጥረዋል። Let me tell you something. We have actually never ever pay anybody any kickback at all. And that never, honestly. አንድ ነገር ልንገርሽ፣ እኛ ለማንም ቢሆን ጉቦ ሰጥተን አናውቅም። በፍጹም እውነቴን ነው የምናገረው። ገንዘብ ለመስጠት ብንፈልግስ ፕሬዝዳንቶች በተለዋወጡ ቁጥር ለሰንቱ ሰጥተን እንዘልቀዋለን። እንዲህ ካደረግን መለመጣችን ነው። በርግጥ ብዙዎች ባለሥልጣኖች ፕሬዝዳንቶች ጭምር ወዳጆቹ መሆናቸውን አይክድም። ለአንዳንዶቹም ለምሳሌ ለኦቦሳንጆ የምረጡኝ ዘመቻ በሚሊየን የሚቆጠር ገንዘብ ረድቷል። ይህ ሁሉ ግን ከስራዬ ጋር ፈጽሞ የተገናኘ አይደለም ይላል ዳንጎቴ። During the regime of Obasanjo, Obasanjo had never ever given me anything directly. But when I financed በኦባሳንጆ የሥልጣን ጊዜ ኦባሳንጆ ለኔ አንዳች ነገር ሰጥቶኝ አያውቅም። ለራሱም ሆነ ለሌላ የምረጡኝ ዘመቻቸው የምረዳው ለመልካም አስተዳደር እንጂ በግንኙነታችን ምክንያት አይደለም። በነፃ ገበያ ውድድር ያሸነፍን ነው የምንሰራው። ዳንጎቴ የሚያገኘውን ትርፍ ለሌላ ኢንቨስትመንት ወይም በቅርቡ ለሲሚንቶ ፋብሪካው ማስፋፊያ 2 ቢሊዮን ዶላር እንደመደበው ይጠቀምበታል እንጂ ለረጅም ጊዜ በባንክ አስቀምጦ አይናይኑን እያየ
نفسي هو يدسي بلش لما على تايف لكم كل جزء يبانك دفتره يم يسعيو وتربي تشانه جنزة ونم أي توتايوكم يمجمري على ما يهونون عند ميليون دولار كاقن يبوالا يادلوني هابتمت أني مينة قروت بانكوش ناتشو عندك انتادي على راسو تشكس أفنى 10 ميليون دولارون لموسد ودى بانك هيدا. When you first start business, your target is to make your first million. You know, okay, fine, I did that. I realized that, look, I have much more than... Business and the jammerku ilamahe and million madras nabbar. Assun darras kubbat. Ahun, asrawulattin asrasos billion dollar balai darshallo. Yuhullu kutarlo. And kantadia, checks afkunna asr million dollar kaban kawtto. መኪናስ ገብቼ እቤት ይገባው ከቦርሳው ሳላውጣ አየውትና አሁን ገንዘብ እንዳለኝ አመንኩ በማግስቱ ባንክ መለስኩት ይሄንን ያጫወተው ሙይ ኢብራሂም አሁን ቦርሳው ውስጥ ስንት ዶላር አለ ብሎ ጠየቀው ዳንጎቴ ቀዝቀዝ ብሎ እመነኝ አንዲትም ዶላር አልያዝኩም ብሎ የኮቱን ውስጥ ግሶች እየገለበጠ አሳየው ያን ጊዜ ሞይ ኢብራሂም እንዲህ ብሎ ተመልካቾቹን አሳቃቸው ይሁላችሁ ገንዘብ ያለው ሰው ገንዘብ አይሸከም you don't carry money ዳንጎቴ ጠንካራ ሰራተኛ መሆኑን ስራዎቹ ቀድመው ይመሰክሩለታል አለፋታ ተሯሩጦ ነው የሚሰራው ረፍት ያውቅም ስራ ካለው ከንጋቱ 11 ጀምሮ እስከ ሌሊቱ 8 ሰዓት ድረስ ይሰራል ይሉታል የንቅልፍ ጊዜው 3 ሰዓታት ብቻ ናቸው ተብሎም ተጽፎለታል እኔ 24 ሰዓታት ሙሉ ስልኬን የማላጠፋ ሰው ነኝ ብሎም ራሱ ተናግሯል 45 ሚሊዮን ዶላር የገዛው የግል አይሮፕላን አለው ብዙዎች ሀብታሞች የግል አይሮፕላን ስላላቸው የዳንጎቴ አይሮፕላን መግዛት የሚገርም አይደለም የሚገርመው የዳንጎቴ የግል አይሮፕላን አጠቃቀም ነው ዳንጎቴ የግል አይሮፕላን የገዛው ከሀገር ሀገር እየበረረ ስራውን ለማቀላጠፍ እንጂ ለዝናና ለመንደላቀቂያ አይደለም ለዚህም ማሳያው በናይጄሪያ አየር መንገድ በቢዝነስ ብቻ ሳይሆን በኢኮኖሚው ክፍል ሲሳፈር በተደጋጋሚ መታየቱ ነው በአይሮፕላን የኢኮኖሚ ክፍል ለማብረር እንኳንስ እንደ ዳንጎቴ ያሉ የናጠጡ ሀብታሞች ይቅርና ጥቂት ትርፋጌ ተናል የሚሉት የሚፈልጉት አይደለም ዳንጎቴ ግን ያደርጋዋል የአይሮፕላን አብራሪዎች ከተወሰነ ሰዓት በረራ በኋላ ማረፍ ግዴታቸው ነው። ያ ሲሆን ዳንጎቴ የግል አይሮፕላኑ አብራሪዎቹን ለመጠበቅ ጊዜ የለውም። ስለዚህ ባገኘው የንግድ አይሮፕላን ትኬት ቆርጦ ትቷቸው ውልቅ ነው። ከፈለገው ቦታ ደርሶ የሚያከናውነው ተግባር የበለጠ እንደሚሆን ስለሚያምን ያገኘውን መጓጓዣ ይጠቀምበታል። አሊኮ ዳንጎቴ አሁን 63 አመት ሆኖታል በባህሪው ትሁትና ቀዝቃዛ ነው እንደ ብዙዎቹ ናይጄሪያዎች ጮሆ ማውራት እንኳን አይወድም ስራውን እንደ መስኩሃ ጸጥ ብሎ ያከናውናል አንዳንዶች እንዲህ ያለ ጸባይ ለስራ ኃይ ጠቅመም ይያሉ አስተያየት ሲሰጡት ኖረዋል እሱ ግን አልተቀበላቸው ሀገር የምትለወጠው እድገት የሚመዘገበው በመጮህና ፍትፍት ይያሉ ኡኙኝ በማለት እንዳል ሆነ አጥብቆ ያምናል my nature I'm very quiet and I'm very calm I get upset sometimes when people ተፈጥሮዬ በጣም የተረጋጋውና ቀዝቀዝ ያልኩ ነኝ እንዲህ መሆኔ ችግር ያለው አይመስለኝም አንዳንድ ጊዜ ሊያሞካሹኝ የሚፈልጉ ሰዎች አገኛለሁ እነቱን የማይነግረኝ ሰው አልወድም ፊት ለፊት ያየ የሚነግረኝን ሰው እመርጣለሁ ዳንጎቴ የተህትናው የተጋባበት የናጠጡ ከሚባሉ ታያቱ እንደሆነ ይናገራል። አያቱ እንደዛ ሞልቶ ከፈሰሰ ሀብታቸው ላይ ሆነው መኪናቸውን እንኳን ንዱልኝ የማይሉ ከሰው ጋር መግባባት የሚችሉ መሆናቸውንም አሁን ለሱ ባህሪ ያስተዋጽኦ እንዳደረገ ይጠቁማል። My upbringing from my late grandfather really helped me quite a lot. He was a very humble person and sometimes ትህትናን የተማርኩት በህይወት ከሌለው አያቴ ነው። አያቴ እጅግ ትሁት ነበር። አንዳንድ ጊዜ መኪናውን የሚነዳው ራሱ ነበር እኔም እንደዚሁ ነው የማደርገው አሁንም ይሄን ቃለ መጠየቅ እንደጨረስኩ ራሴ ብቻዬን እየነዳው ነው የሚሄደው ደህንነትም ይሰማኛል ምን ጊዜም ትሁት መሆን መልካም ነገር ነው
ገንዘብ ኖረኝም አልኖረኝም ህይወቴን ራሴ እንድመራው ነው የምፈልገው። ዳንጎቴ ትርፉን እየቆጠረ ሌላ ፋብሪካ በመመስረት ወይም በማስፋፋት ይሄን ያህል ቢሊየን ደረሰልኝ እንዲባል ብቻ አይፈልግም። ለተቸገሩት የሚረዳበት ፋውንዴሽን አቋቁሟል። የርዳታ ፋውንዴሽኑ ከተቋቋመ ሰንበት ያለ ሲሆን በቅርቡም ዳንጎቴ 1.2 ቢሊየን ዶላር ሰጥቷል። ፋውንዴሽኑ በአፍሪካ ጤና፣ በትምህርትና ተመጣጣኝ ምግብ ለማግኘት በሚያስችል ስራ ላይ ያተኩራል። ቢሊየነሩን ቢል ጌትስን አግባብቶ አብረው ለመስራትና ተጋግዘው ፖሊዮንም እስከ 1917 ድረስ ከአፍሪካ ለማጥፋት እየተንቀሳቀሱ መሆናቸውን አሳውቀዋል። አሊኮ ዳንጎቴ በይፋ የሚናገረው 3 ልጆች እንዳሉት ሲሆን እነሱም ህጋዊ ሚስቱ ከነበረችው የተወለዱት ናቸው። ግን 15 ልጆች እንዳሉት ስለ ዳንጎቴ ቤተሰቦች በተጻፈባቸው መዛግብት ላይ ተጠቅሷል። 3 ጊዜ አግብቶ ፈቷል። ፍቅረኞቹ ናቸው ተብለው በየጊዜው የሚጠቀሱ ወጣቶችም ታይተዋል። አንዳንዶቹም ራሳቸው አብረው የተነሱትን ፎቶ በማህበራዊ ገጽ ላይ ፍቅረኛው ነኝ እያሉ ያሳያሉ። ይህ ደግሞ የብዙዎቹ ሀብታሞች እጣ ነው። ዳንጎቴ ለእንዲህ አይነት ነገር መልስ በመስጠት ጊዜውን አያጠፋም። ከፍቺ በኋላ ቦንድ ላጤነቱ ቀጥሏል። ሞይ ኢብራሂም ይህንኑ ጉዳይ ጠይቆት ነበር። አንተ ቆንጆ ነህ፣ ሀብታም ነህ፣ ሸንቃጣና ሴቶች የሚወዱት አይነት ቁመና አለህ፣ በየድርጅትህም አሊኮ እያሉ ሰላም የሚሉህ ቆንጆና ቀበጥ ወጣቶች አጋጥመዋል። ታዲያ ለምንድን ነው ወንድ ላጤ መሆን የፈለከው ሲል ጠየቀው። አንድ ወንድሜና አማካሬ ሊያገቡኝ የሚፈልጉትን ዝርዝር ይዞ እንዲመርጥልኝ አደርጋለሁ ሲል ዳንጎቴ መለሰለት። ማን ነው የመረጥከው ሰው? አለው ሞይ ኢብራሂም። ሞይ ኢብራሂምን? አለው ዳንጎቴ። እኔው። ሞይ ኢብራሂም ዳንጎቴ ጥያቄውን ሊመልስለት እንዳልፈለገ ስለገባ እኔው እያለ በሳቅ አሳለፈው። ለዳንጎቴ የሚያቀርብለትን ጥያቄ ጨርሶ ከተመልካቾች 2 ጥያቄ ብቻ እንደሚያስተናግድ ሲናገር ሞይ ኢብራሂም እንዲህ አለ። ቁም ነገር ያላቸው 2 ጥያቄዎች ብቻ ፈቅዳለሁ፣ ግን ልብ አድርጉ፣ የጋብቻ ጥያቄ አልቀበልም አለ። በእጅጉ ተሳቀ። ዳንጎቴም አብሮ ሳቀ። Not application for marriage or... እንደ ዳንጎቴ ያሉ የተሳካለት ባለጸጋ፣ የባለ ብዙ ፋብሪካዎች ባለቤት ራሱን ከአነስተኛ ነጋዴነት ወደ ከፍተኛ የዕቃ አስመጭነት ቀጥሎም ወደ አምራችነት የለወጠና የተሳካለት ውጤታማ ባለጸጋ ሳይጠየቅ የማይታለፈው ጥያቄ አለ። እንዴት ቢሰራ ነው ውጤታማ መሆን የሚቻለው? If you are going into any business, you must understand the business A to Z. You must know that business. አንድ ቢዝነስ ለመስራት የፈለገ ቢዝነሱን ከሐስከፐ ማወቅ አለበት። አንድ ሰው ውጤታማ ሆኖበታል ብሎ መግባት የለበትም። ቢዝነሱን አበጥረን ማወቅ አለብን። እኔ የምለየው በዚህ ነው። እኔ ቢዝነሶችን በዝርዝር አሳምሬ ነው የማውቃቸው። በማንኛውም ጊዜ ቀስቅሰ ስለማዳበሪያውም ይሁን ስለማንኛውም ብትጠይቀኝ እነግርሃለሁ። ሌላው ጠንካራ ሰራተኛ መሆን ነው። ለእናንተም ለአርሴናል የእግር ኳስ ቡድን ደጋፊዎች ዳንጎቴ መልካም ብስራት አለው። አርሴናልን ሊገዛ ያስባል። በቅርቡ የሚያጠናቅቃቸውን ከ20 ቢሊዮን ዶላር በላይ የሚፈጁ ታላላቅ ፕሮጀክቶች እንደጨረሰ የአርሴናል ባለቤት አፍሪካዊው አሊኮ ዳንጎቴ ሊሆን ይችላል። ይህ ለእናንተ ምን ስሜት እንደሚሰጥ ባላውቅም፣ ግን በአፍሪካዊነቱ ብቻ የሚያስደስት ይመስለኛል። It is a team that I would like to buy someday, but like what I keep saying today, we have ለመግዛት የምፈልገው ቡድን ነው። ግን አሁን የ20 ቢሊዮን ዶላር ፕሮጀክቶች አሉ። በእነዚህ ፕሮጀክቶች ላይ ነው ማተኮር የምፈልገው። ያንን ከጨረስን ለመግዛት ፈልጋለሁ። ዳንጎቴ አብዛኛውን ጊዜ የሚኖረው ሌጎስ ነው። በሌጎስ 35 ሚሊዮን ዶላር የፈጀ ታላቅ ቤት አለው። መቼም የቤቱ የውስጥ ክፍል አሰራርና ያሸበረቀበት መንገድ እንኳን ለመናገር በፊልም ለማየት
ያስቸግራል። በደፈናው ድንቅ ነው ማለት ይበቃል። በዚያ ቤቱ 13 ዓመታት ኖሯል። የሀገር መሪዎችና እንደነ ቢል ጌትስ ያሉትን ኢንቨስተሮች አስተናግዶበታል። ይሁንና ዳንጎቴ በየሀገሩ ሲዘዋወሩ የሚንደላቀቁበት ቤት እንደሚያሳንጹት ሀብታሞች በየአውሮፓና አሜሪካ ቤት ለመስራት ጊዜውን አላጠፋም። ቢሮውን በከፈተበት ለንደን እንኳን ቤት የለውም። ለሱ ማማሩም ጌጡም በሀገሩ በናይጄሪያ ነው። ሁልጊዜም ራሱን ከናይጄሪያ ገንዘቡን ከናይጄሪያውያን ጋር ያቆራኛል። What gives me joy is how many people have actually helped through job creation. ደስታ የሚሰጠኝ ለምን ያህል ሰዎች የሥራ ዕድል ተፈጠረ፣ ናይጄሪያ ራሷን እንድትችል ምን ያህል ይረዳል የሚለውን ማሰብ ነው። አልሃጂ አሊኮ ዳንጎቴ ማለት አብራችሁን ስለቆያችሁ እናመሰግናለን።